ሰላም እንዴት ናችሁ? ነህሚያ እባላለሁ። አዲስ ዩቲዩብ ቻናል ይዤላችሁ መጥቻለሁ። ለምን ይዘህልን መጣ ካላችሁኝ፣ በጣም ብዙ ጊዜ ሳስብበት የነበረ ሀሳብ ስለነበረ ነው። ጀስት አሪፍ ልምዶች፣ ጥሩ ልምዶችን አብረን እኩል እንድናዳብራቸው ስላሰብኩኝ ነው። ተማሪ ነኝ፣ ፖድካስት እሰራለሁ፣ ፖድካስት አዳምጣለሁ፣ ብሎግ እጽፋለሁ። ብሎግ ማለት አርቲክሎች ማለት ነው፣ ዌብሳይቶች ላይ ምናምን እና ብቻ ከእንደነዚህ አይነት አካባቢዎች ዙሪያ ጋር የተያያዙ እንትኖችን ብዙ ጊዜ አሪፍ ልምዶችን ለማዳበር እሞክራለሁ። ስለዚህ እኩል እንድናዳብራቸው ስለፈለግኩኝ ነው አሁን በዚህ የዩቱብ ቻናል የመጣሁት ማለት ነው። ስለዚህ ከሰው ጋር ኢቨንቶች በጣም ነው የሚመቸው፣ ኔትወርኪንግ ኢቨንቶች ማለት ነው። ኢንፍሉዌንሻል ሰዎችን ማግኘት በጣም ነው ደስ የሚለኝ። የነሱ ሀስሎች ያደረጓቸው ብቻ አሁን እኔ በዚህ የዩቲዩብ ቻናል መስራት የምፈልገው እኩል ውድቀታችንን፣ እኩል ሰክሰሳችንን፣ ሀስሉን እኩል እንድንጋራው ስላሰብኩኝ ነው። ኦንላይን ትምህርቶችን እማር ነበረ፣ ስቲል ደግሞ እየተማርኳቸው ያሉ ኦንላይን ትምህርቶች አሉ። እናንተም ደግሞ መማር የምትፈልጓቸውን ሪኮመንዴሽን ምናምን ከፈለጋችሁ በደንብ እኔ ጋር ሙሉ ዳታዎች አሉ፣ እነሱን እልክላችኋለሁ። ሞር በጣም ኢምፕሬሽን ካለው ይሄ ቪዲዮ ማለት ነው። ከዛም ቀጣይ ላይ በጣም አሪፍ ቪዲዮ ይዣላችሁ እመጣለሁ። ኢቨንቶችን እኩል ሄደን እናያለን ማለት የምትፈልጉ ከሆነ እዛም በአካልም ካልሆነም ደግሞ ዲጂታል ማሳያችሁ ይሆናል። ከሚያስደስቱኝ ነገሮች ውስጥ ፊልም ማየት፣ ዶክመንተሪ ማየት በጣም ነው የምወደው። መዞር መዞር ስላችሁ አዳዲስ ቦታዎችን ማየት፣ ሰፈሮችን በደንብ ማወቅ በጣም ነው የምወደው። ሌላ ደግሞ ምንድን ነው መሰላችሁ፣ ኦንላይን ትምህርቶችን መማር ማለት አዳዲስ ነገሮችን ዲስከቨር ማድረግ በጣም ነው የሚመቸኝ እና ሰዎችን መተዋወቅ ከምንም በላይ በጣም ነው የሚያስደስተኝ። ካፌ በጣም የምወደው ቦታ ነው። ምክንያቱም ማለት ደስ የሚለኝ ቦታ ነው። አሪፍ ካፌ ካገኘው ኤግዛክትሊ በጣም ብዙ ጊዜ የማሳልፍበት ቦታ ይሆናል ብዬ አስባለሁ። አልፎ አልፎ ደግሞ መጽሐፍቶችን አነባለሁ። የሆኑ ሲዝኖች አሉ፣ እነሱን ሲዝኖች መጽሐፍ ማንበቢያ ጊዜ ከሆነ አነብባቸዋለሁ። እንዳልኳችሁ ፊልም ወዳለሁ፣ ፖድካስት ማዳመጥ ወዳለሁ። ስቲል ፖድካስት እንሰራለሁ፣ የራሴ ሮሜ ፖድካስት የሚባል ፖድካስት አለኝ። ስለዚህ እኩል ጆርኒያችንን እኩል እንድንካፈለው ስለፈለግኩኝ አሪፍ ላይፍ ስታይሎችንም እንድናዳብር ስለፈለግኩኝ ነው ይህን ዩቱብ ቻናል ይዤላቸው የመጣሁት። ባክግራውንድ ላይ ሶሪ ፎር ደ ላይት ጥላይ ምናምን ይታያል፣ ግን አሪፍ ነገር ይዤላችሁ ለመምጣት ሞክራለሁ። እስከዛ ድረስ ሰብስክራይብ እያደረጋችሁ ጠብቁኝ። ከዚህ በኋላ በጣም ብዙ ነገሮችን አብረን እናደርጋለን ብዬ አስባለሁ። ቴንኪው ጊዜያችሁን ሰጥታችሁኝ ስላዳመጣችሁኝ አመሰግናለሁ። ጀስት ለትውውቅ ነው የመጣሁት። ከዛን አሪፍ ቪዲዮዎችን ይዤላችሁ እመጣለሁ። እስከዛ ሰብስክራይብ በማድረግ ላይክ አድርጉ፣ ሼር አድርጉላቸው ለጓደኞቻችሁ። እነሱም ደግሞ እንደዚህ ማድረግ ብንችል ምናምን ብላችሁ ሌሎች ላይፍ ስታይሎችም ካሉ አብረን እናደርጋቸው፣ አሪፍ ልምዶች ከሆኑ ጥሩ ልምዶች ከሆኑ ማለት ነው። ስለዚህ ጥሩ ልምዶችን ለማዳበር ነው ይዤላችሁ የመጣሁት። እስከዛ ድረስ ሰብስክራይብ እያደረጋችሁ ጠብቁኝ። አመሰግናለሁ። ባይ